ጀምሮ ህል ልጅ 20 ምናምን ሆኖ መድረክ ላይ የሆነ እንደ አስክሬ አሳልፈው ሰጥ ፈቅደኸው ነው ያደረከው ያንን ነው አዎ ላርግ ብለኸው ምን አለ አሚገራረሙ ችኮስ ነው ሴቶች እና ደሳስ የሚል እንትን ነበር እንደው ሙስኪ የሚገዛልን እሱ ነበር ሙስኪ ራሱ በስቶ የሚያቀጣን እሱ ነበር እና ሊያልቅ ነው ወይስ ገና ነው? የሚያው ከፍ ብዬ መግባት ይፈልጋለሁ እስኪ ይከብደዋል ብዬ አምባ ኖርማሊ ሁለታችንም አሪፍ ያዙ አምባ ያለነቱም እሳት ነቀው ራሱ ጎርፍ ማረብ ይችላል። እኔም አሁን እንደዚህ ላወራ ነበር የአምስት ደቂቃ ድል በሰጠ በቃ ተዘጋጅበት ይችን አይታችኋታል። ከዚች ቀጥሎ ያለችዋን ስታልቅ ደግሞ ቀርጻታል።